ያው ይሄ የቡልጋሪያ ሳይድ ብሪጅ ሃውሲንግ አማካኝነት የተቋቋመ አንዱ ማህበር ነው። እውነት ለመናገር እኔ መናገር የምችለው እንደ ቡልጋሪያ ነው። እንደ ቡልጋሪያ በጣም ገጆች ሰፖርት አድርገውናል፣ ምንም ጥያቄ የለውም። እኔ ግን የጣሊያን ኤምባሲ ወክዬ ሳወራ እንደ ማህበርም እኛ ማህበራት ኃላፊነት ወስደው ጎጆ ብሪጅ እየረዳን ያለ የጎጆ ብሪጅ ቡልጋሪያ ሳይት ማህበር አባል አንድ አባል ነኝ። የመጣሁበት ምክንያት አጋጣሚ በዚሁ የመጣው የጎጆ ብሪጅ ሳይት ቤቴ ምን ደረሰ የሚለውን ነገር ለማየት ነው። ስመጣም እግዚአብሔር ይመስገን ቆንጆ ነው። ሰፊው የጎጆ ቤተሰብ ደግሞ በዚህ ስራውን መጀመሩን እየተካሄደ መሆኑን በተለይ ደግሞ በማህበራዊ ሚዲያ ላይ ጎጆ ጠፋ የሚባለው እንዳልጠፋ በህይወት እንዳለ ቢሮችን የድሮ ቦታ ላይ እንዳለ ስራችንን በአግባቡ በትክክለኛው መንገድ እየሰራን እንደሆነ እንዲያውቅ በዚህ አጋጣሚ መልእክትም ማስተላለፍ እንፈልጋለን። እዚህ በቡልጋሪያ ሳይት 4 ቤዝመንትና 22 ፎቅ ያለው ፕሮጀክት ነው የሚሰራው። ትልቅ ፕሮጀክት ነው። በጣም 105 አባወራን ማኖር የሚችል ትልቅ ፕሮጀክት ነው። ብሪጅን ላለፉት 4-5 ዓመታት ከፕሮጀክቱ ጽንሰስ ወይም መጀመሪያ ጀምሮ ስንረዳ የቆየን ካምፓኒ ነን። እንደሚታወቀው ይሄ ሞዴል ተግባራዊ መሆን እንደጀመረ ከተመዘገቡ አባላት መካከል የተወሰኑቱ ጣሊያን ኤምባሲ አካባቢ ሳይት ላይ እንዲደራጁ ተደርጓል። ከዚያ በኋላ ቀጣይ ስራዎችን የዲዛይን ዝግጅት ስራ በጣም በከፍተኛ ጥንቃቄ በባለሙያዎች እንዲሰራ አድርገናል። ይህንንም ደግሞ ከቦታ መረጣ ጀምሮ እስከ መጨረሻ ግንባታ ፈቃድ ድረስ አሁንም ቢሆን ይሄ ፕሮጀክት ተጠናቆ ርክክብ እስከሚደረግ ድረስ ጎጆ ብሪጅ ይከታተላል። ለዚህም ደግሞ የተመደበ የፕሮጀክት ማኔጀር አለ። ጎጆ ብሪጅ የሚችለውን ነገር ብዙ ነገር ማህበራት ከማደራጀት ኮንሰልታንት ኮንትራክተር እንድንመርጥ ከተለያዩ እንዲሁም የማህበራት ማደራጃት ከመመደብ አኳያ ስራውን እየሰራልን ነው እና በዚህም ሳናመሰግን አናደንቅም። ዛሬም እንዳያቸው እና አቶ አልማው ጋሪ እና አቶ አጋ ከጎጆ ብሪጅ የመጡ ብዙ ነገር ረተውን ለዛሬ ዕለት ደርሰናል እና ይህን ነገር አንዳንድ ጊዜ አሉባልታዎችን በእንጭጩ መቅጨት የሚቻለው በስራ ብቻ ነው። ህንፃው እንደ ቲ አይነት ሼፕ ነው የሚኖረው። ፊት ለፊቱ ላይ አንድ እንደዚህ ያለና ወደኋላ እንደዚህ ርዝመቱ በቤቱ ርዝመት የተሰራ ነው። ሼፑ የሳይቱ ሼፕ ትንሽ ኦድ ሼፕ ስለሆነ ለዛ ሳይት በደንብ ፊት የሚያደርግ አድርገን የሰራ ነው እና ደግሞ ጥሩ ቪው እንዲኖረው ቤቶቹ በሙሉ ናቹራል ላይት እና ቬንቲሌሽን ያላቸው ናቸው። ጥሩ ቪውም መርጠናል። በተለይ ሳሎኖቹ የተሻለ ቪው እንዲኖራቸው ወደ ላይና ወደ ታች እንዲኖራቸው፣ እንደገናም በዚህ በኩል ወደ ታች ያለው በጣም ቦታው በጣም ጥሩ ቦታ ስለሆነ በሁሉም ዳይሬክሽን ያለውን የቪው አድቫንቴጅ በሙሉ ለመጠቀም ሞክረናል።